በስማብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍኖተ ካርታው ጠፍቶበታል፣ ጉዞ ድብልቅልቁ ሞቷል። ለመሆኑ ጎሉ የት ነበር? ሊቀ መዘምራን ይልማ ኃይሉ ዝምታውን ሰብሮ ያወጣው ሐሳብ ነው። ወደ ራሳችን የቀየርነው ሲሆን ሙሉን መረጃ ያቀበለን ግን ሊቀ መዘምራኑ መሆኑን በቅድሚያ እንገልጻለን። የዛሬው መርሃ ግብራችን የሚያተኩረው በግለሰብና በማኅበረሰብ እንዲሁም በአገር ደረጃ ከየት ተነስተን የት እንደምንደርስ ሳንለካም ሆነ ሳናልም የምንጓዘው ድብልቅልቅ ያለ መርሃ አልባ ጉዞ ላይ ነው። ምክንያቱም ወገናችን ፍኖተ ካርታው ጠፍቶበታል፣ መነሻው ተከፋፍቶበታል፣ ታሪክ ልክ አልነበረም ተብሎ መነሻ አልባ ሆኗል። የወደፊቱ ምን እንደሚሆን አይታወቅም። እነዚህ እውነቶች ባስጨነቁን ጊዜም ይህን አጭር ተጠየቅ ለበረከት መወርወርን ወደድን። ሰላም ይኑረን፣ ተስፋን አንጣ። እንዴ ጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የዛሬውን መርሃ ግብር ጭብጥ ለማስረዳት እንዲያመቸን በአንድ ስፖርት ጠላ አባወራ የእግር ኳስ ጨዋታ ትዕይንት እንነሳለን። ነገሩ እንዲህ ነው። አባወራው አቶ ገዛው ይባላሉ። በተፈጥሯቸው ስፖርት የሚባል ነገር አይወዱም። በተለይ እግር ኳስን ሰዎች ሲጫወቱ ማየት እንጂ በተግባር ፈጽሞ አያውቁትም። ልጆቻቸው ሲጫወቱ ካዩ እንኳን ይህንን ቅሪላ ከምታለፋ ገብታ አታጠናም ብለው ሳያወግዙ ማለፍ አይቻላቸውም። ይህም ሆኖ አበው የፈሩት ይደርሳል፣ የጠሉት ይወርሳል እንዲሉ አቶ ገዛው ከዕለታት አንድ ቀን ከስፖርት ጋር የተያያዘ ፈተና ገጠማቸው። የሰፈራቸው ጎልማሶች ስፖርት ለጤና የሚል ቡድን አቋቁመው መሮጥ፣ የተለያዩ አይነት የአካል ብቃት እንቅስቃሴዎችን መስራትና እግር ኳስ መጫወት ጀመሩ። በዚያ ሰሞንም እነዚህ የጤና ቡድን አባላት ጎረቤቶቻቸው ሰብሰብ ብለው ወደ አቶ ገዛቸው መኖሪያ ቤት ይመጡና እድሜያችን እየገፋ በመሄዱ የተለያዩ በሽታዎች ቀይ መብራትን እያሳዩን ነው፣ በተለይ እነ ኮሌስትሮ፣ እነ ስኳር፣ እነ ደም ብዛት ብቅ ብቅ ማለት ጀምረዋል። የሆነበት ዋነኛው ምክንያት ባለመንቀሳቀሳችን ነው። ስለዚህ በጤና ለመኖር የሚያግዝ የጤና ማህበር አቋቁመናል። በቀጣይ ሳምንት በሁለት ተቧድነን የመጀመሪያውን እግር ኳስ ግጥሚያ እናደርጋለን። እርሶም አንዱ ምድቡ ስለተካተቱ ቁምጣ ሱሪውን ከተሸሸገበት ፈልገው ከሰዓት በኋላ ሜዳ እንገናኝ የሚል ቀጭን ትዕዛዝ አስተላልፈው ውልቅ አሉ። ቤተሰብ ይህንን ሲሰማ ፍጹም ደስ አለው። በተለይ ሚስት እውነት ነው ቦርጭን ያራግፍልሃል። ጠዋት በታክሲ ማታ በታክሲ ከዚያም ጋቢ ተጠቅልሎ ቴሌቪዥን ማየት በልቶ መተኛት እድሜህን ይቆርጠዋል። ተንቀሳቀስ ባካለች በተለመደ ቁጣ። ልጆችም ተመሳሳይ ሀሳቦችን እየሰነዘሩ ወጥረው ሲይዟቸው ቁምጣና ሸራ የለኝም ብለው ሲያመካኙ ሞከሩ። ትልቋ ልጃቸው አፍታም ሳትቆይ ከነ ጋምቤላው ገዝታ መጣች። የተባለው ሰዓት ደረሰና በርካታ ቦርጫም ግን እግረ ቀጫጭን ፍጡራን ቁምጣና ካኔቴራ ለብሰው በየቡድናቸው ተሰለፉ። መቼም የብዙ ኢትዮጵያውያን የጋራ መለያ የሆኑት በስንደዶ ቢመቱ ቅምጥል የሚሉ የሚመስሉት እግሮች እንቅስቃሴ ለተመልካቹ አስቂኝ ትርኢት ቢፈጥሩም አብዛኛው አባወራ በልጅነት ትዝተው ሞራል ሰላላ እግሮቹን እጥፍ ዘርጋ እያደረገ ማሟሟቅ ጀመረ። አቶ ገዛቸውም በተመደቡበት አውራሪስ ቡድን ውስጥ እያሟሟቁ ነው። ይህንን ጉድ ለማየት የተሰበሰቡት የሰፈሩ ማቴዎችም ገና ከጅምሩ በማላገጥ የሚስቁት ሳቅ በእውነቱ ሞራል ይነካ ነበር። ሆኖም ግን እንደ ቀልድ ለጤና ተብሎ የተጀመረው ጨዋታ ሲካሄድ የብሔራዊ ቡድን እንጂ የሰፈር አባወራዎች አይመስልም ነበር። ከፈራረሰው ግንብ ላይ የተንጠለጠሉት ውሬዎች ፉጨት ጨዋታውን የምር አደረገው። አንዳንድ ሰካራሞችም ይህንን ጨዋታ በየመጠጥ ቤቱ እንደ ዜና ሊያቀርቡት ከመሸታ ሰዓታቸው ቆጥቦ ታድመዋል። በተለይ አቶ ገዛቸው ቤተሰቦች እግር ኳስ ሊጫወቱ ቀርቶ በእጃቸው እንኳን ነክቶ የማያውቁትን አባወራቸውን ለማየት ጓጉተዋል። ባልተቤታቸውም አይጉዴ በምትል የተለመደ እንጉርጉራቸው ለመሆኑ እግሩ እንዲቀጭ ኖሯል እንዴ የሚሉ ይመስላሉ። የሆነ ሆኖ ተጫዋቾቹ ወደ ሜዳ ገቡ። ሎጉ ፊሽካ ተነፋ። ነገር ግን እንቅስቃሴ እርኩም አይነት መሰለ። ድብልብል ድብልብል፣ ሽምድምድ ሽምድምድ፣ ደፍ ደፍ አይነት አንዳንድ በልጅነታቸው ከእግር ኳስ ጋር የሚተዋወቁ ተጫዋቾች ግን ግራና ቀኝ በቆሙ ወፋፍራም ሰዎች መሃል ኳስ ይዞ መሽለክለኩ አልከበዳቸውም። የሚያስደንቀ አቶ ገዛቸው ያጫወት ስልት ከሌሎች የተለየ መሆኑ ነው። ኳሳ ወደ እሳቸው ስትመጣ ይሸሿታል። ልጆቻቸው ከሜዳ ውጭ ሆነው እንዲያባዬ ምታት እንጂ ኳሷን ምታት ምታት እያሉ ቢያበረታቷቸውም
ይሰማቸው ግን አልፈቀዱም። ባጠቃላይ በሜዳው ስኳሷ አላለ መንካት በመጠንቀቅ ከዳኛው ጋር ሁለተኛ ሰው ሆኑ። አንጻሩ ላባቸው እንደውሃ እየወረደ ተፍተፍ የሚሉት ቂስ ሰዎች ቢታዩ አቶ ግዛቸውና መሰሎቻቸው ግን ኳስ ያበላሹ ቁጭ አለው ሲሰድባቸው ቆይተው ጨዋታው 5-0 ተጠናቀቀ። አቶ ግዛቸው ቡድን 5 የቃሞ በርሳቸው ሙሉ ስህተት ቢሆንም ጨዋታው ለጤና በመሆኑ ተሳስቀው ደየቤታቸው ተበተኑ። ከስህተቱ ግን ያን ሰሞን የሰፈሩ ሰው የሚስቅበት ገጠመኝ ሆኖ ሰነበተ። በተለይ በየመጠጥ ቤቱ የአቶ ግዛቸው አቋም መነጋገሪያ ነበር። አንዱ ሁለቱም ቡድኖች መለያ ማለያ የላቸው፣ ታዲያ ምን ያድርግ፣ ለማን ያቀብል ሲል ሌላው ለምን ትቶ አይወጣም ይላል። የተቀረውም ኳሷን የማይነኩ መሪዎች ባሉበት አገር ውስጥ ያለ ስፖርተኛ ማንን ምሳሌ ያድርግ፣ ካለሙያ የተሰለፈ እግር ኳስ ተጫዋች ማለታቸው ተሰምቷል። ጥቂት ደግሞ በዘመድ የገባ ተጫዋች መሆን አለበት እያለ በሌሉበት በሐሜት ሲያብጠለጥላቸው ከረመ። እርግጥ ነው አቶ ግዛቸው ካለሙያቸውና እውቀታቸው የተሰለፉበት እግር ኳስ መሳቂያ አድርጓቸዋል። ወደ ሜዳ የገቡትም በቤተሰብና በጓደኛ ግፊት ቢሆንም በቂ መረጃ ሳይዙ መሰለፋቸው ሰው አፍ አስገብቷቸዋል። ቢያንስ የወገን ቡድን የትኛው ነው ተቃራኒውስ ብለው መለየት ነበረባቸው። ድንገት ደርሶ መሀል ሜዳ ላይ እንደ ጅቢራ መገተር፣ አልፎ ተርፎም ኳስን መሸሽ ምን ይሉታል? በሌላ በኩል እሳቸውን ያመሰገነም አልጠፋም። ይሻላሉ ኳሷን ወደማያውቁት አቅጣጫ ከመጠለስ ላለመንካት መጠንቀቃቸው ሊያስመሰግናቸው ይገባል ያሉም ነበሩ። በሜዳው ላይ ብዙ አይነት ሰዎች ታይተዋል። አንዳንድ በትክክል የእግር ኳስ ልምድ የነበራቸው ልምድም ባይኖራቸው መረጃ ይዘው የገቡና ያቅማቸውን የሞከሩ መሀል ያለክልከው ጨዋታውን ጥለው የወጡ ስለ እግር ኳስ ምንም እውቀት ሳይኖራቸው የተሰለፉ ሙያው እያላቸው ግዴለሽ ሆነው ኳሷን ባልሆነ አቅጣጫ የሚጠልዙ ብቻ ምን አለፋችሁ ለሽንፈቱ ምክንያት የሚሆኑ ብዙ አይነት ሰዎች ነበሩ። በዚህ ላይ ለጨዋታው መመሰቃቀል ዳኛው የሚያንበሳውን ድርሻ ይወስዳል። እንደሚታማው ከሆነ ከጨዋታው በፊት ከአንዱ ቡድን ጋር ተሞዳምዷል፣ አሊያማ ኳስ በሌለበት የተቃራኒ ቡድን ተጫዋችን በጠረባ የሚጥሉትን ይቀጣ ነበር። ዊዊ ዳኛውን እንኳን ተውት መሀል ሜዳ ለተፈጸመ ጥፋት ፔናሊቲ የሚሰጥ ፍርደ ገምድል ነው ብለውም ይወቀሱ ነበሩ። በሌላ በኩል አቶ ግዛውን ቤተሰቡ እሳት ጎርሶ እሳት ለብሶ ነበር የጠበቃቸው። ገና እንደገቡም አባዬ በአንተ ምክንያትና አቶ በትሩ ይሸነፉ ምነክቶ ነው ኳስ የምትሸሸው እያሉ የጥያቄ ማታሽ ጎደጎዱባቸው። እንዲነው እርሱ አሉ ጥቃት የተሰማቸው ሚስ አይሆንለትም የተለመደ የብሽቀት ንግግር ነበር። 90 ደቂቃውን ሙሉ ለምንድን ነው ኳሷን የሸሻት? አንድ ጊዜ እንኳን ለምን አልመታትም? አለች ትንሽ እየዋ ልጅ። አባቴኔ ቡድን ጎሌት ነበር ብለው ጥያቄውን በሌላ አስደንጋጭ ጥያቄ መለሱት። ይህኔ ቤተሰቡን እንዴት ብን ብሎ ጠፋ። የገዛ ጎሌን እንኳን ሳታውቅ ነው ጨዋታ የጀመርከው እያሉ ለሰዓታት ተሳሳቁባቸው። ሚስት ግን ንዴታቸው ጨመረ። አንተስ ሞተ ባረፍኩ አሉ እጃቸውን እያራገቡ። አዎ የእኚህ ሰው ብዥታ የዘመናችንም ችግር ነው። የፖለቲከኞችም የሃይማኖት መሪዎቹም የነጋዴውም ሁላችንም አንድ ኳስ ይዘን ነውና ወደ መጫወቻው ሜዳ የምንገባው። ቄሱም ፓስተሩም ሼው እንደዚሁ ነው። ፖለቲከኞች በእግራቸው ላይ የተቀመጠውን ኳስ ወዴት እንደሚጠልዙት ግራ ገብቷቸዋል። ቢቸግራቸው ያጌጡ ማሊያዎችን መቀየር ሙያ አድርገውታል። የስፖርት ቡድን ስምም ይለዋወጣል። በዚህ ላይ የሚለወጠው ስም ከእኛነታችን ጋር ቢመሳሰልም ባይመሳሰልም እምብዛም የሚያስጨንቅ የለም። ማሊያው በተጫዋቾቹ ልክ አልተሰፋም። ይሰበሰባሉ፣ በሬ ጥለው ብርንዶ ይቆርጣሉ፣ ጥናታዊ ጽሑፍ ይለበለባል። ግን ስብሰባው ሲያልቅ ጨዋታው ፈረሰ፣ ዳቦ ተቆረሰ ተብሎ ሁሉም ወደ የመጣበት ይበተናል። አቤት የስብሰባ ብዛት! በዚህን መሰሉ ከንቱ ጉባኤስ ስንትና ስንት በሬዎች አልቀው ይሆን? መቼም ከዚህ ሁሉ ስብሰባ ከኮንፍራንስ ወርክሾፑ ምናምን ስንቱ ስራ ላይ እንደሚውል ፈጣሪ ወቀው። ከዚህም በተጨማሪ ያጠለቅን የፈረንጆቹን ሰልቫጅ ነው። እነሱ ከዛሬ 500 ዓመታት በፊት የነበረባቸውን ችግር ለመፍታት ሪናይዘን ስላሉ እኛ በ21ኛው ክፍለ ዘመን ቃላቱን ብቻ ይዘን ህዳሴ እያለን እናቅራራለን። ፈረንጆቹ ኢንላይትመንትም ሲሉ እኛ የብርሃን ምናምን እያለን ኳሷን በማይታወቅ አቅጣጫ እንጠልዛለን። ከደርግ ጊዜ ጀምሮ ስሜት ላይ የተንጠለጠሉ ቃላቶችን እየተዋስን ተግባር አልባ ቃላት እየፈተልን ስንትና ስንት ጎል ገባብን። ከራሽያ አብዮት፣ ከጣሊያን ወይንም ከጀርመን ህዳሴ፣ ከአውሮፓ የብርሃን የተሃድሶ የትራንስፎርሜሽን
አረስንቱ ይዘረዘራል እስከ መቼ ቃላት ላይ ተንጠለጠለ የስልጣኔ ናፍቆት እንደምንጠልዝ ሊገባን አልቻለም። ከሀገራችን ተጨባጭ ሁኔታ ካለም አቀፍ የንግድና የስልጣኔ እውነት ጋር በተጨባጭ ጎላይ ሙያተኞች መክረውበት ህዝቡ በየቄው ተማክሮ ከባህላችን ካስተሳሰባችን ጋር የተጣጣመ ማሊያና ስልት ቀይሰን መቼ ነው የምንጫወተው? ባጭሩ ህዝባችን ኳሷን ወዴት እንደሚያገባ ግራ ገብቶታል። የማኖስ ሰዎቻችንም ህዝቡን በለመለመ መንፈሳዊ መስክ ለሰማሩት ቀርቶ የጸቡ አጋፋሪነ ስርዓት አልበኞች መሪ ሆነዋል። እነሱም እንደ ፖለቲከኞቹ በ15ኛው መቶ ክፍለ ዘመን አውሮፓን ያመሳቀለ ቃልን በዚህ ዘመን ደንቀረው ከገዛ ማንነታቸው ጋር ሲፋተጉ ብዙ ጎል ገብቶብናል። በጥቅሉ ዘንድሮ ሜዳውን የሞሉት ህዝቡን ከታንስተው የት እንደሚያደርሱት የማያውቁ ለለት ጉርስ ከፋሲል ለሚነዱት መኪናና ለሚለብሱት ፈረጂያ የሚጨነቁ ጎሎ የጠፋባቸው ሰባኪያን ናቸው። ትልልቅ አገራዊ ጉዳዮች ጉሮሯችንን አንቀውን እነሱ ጫማ አድርጋችሁ ቤተክርስቲያን ካልገባችሁ ሽሮ ላረረበት ህዝብ ያሳማ ስጋ ካልበላ ይያሉ ከጣራ በላይ በሚጮ ድምጽ የሚሰብኩና ግቡ የተምታታባቸው ቆኑም ሙሉ አድረዋል። የዚህ አንዱ መነሻ ደግሞ የፈረንጅ ማሊያ ለብሰው መጫወታው ነው። ሜዳውን የሞሉት የህዝብ መሪዎችም ቢሆኑ ኳሷን ወዴት እንደሚጠልዙ እንኳን አያውቁም። አረንዳውም ወደ ገዛ ጎሏቸው እየመቱ በራሳቸው ላይ ግብ ሲያስቆጥሩም ደጋግመን ታዝበናል። የሆነ ሆኖ አናውቁም ነገር ማሊያ እያቀያየሩ መጫወት ሳይሆን ወዴት ነው ግቡ የት ነው መድረሻችን የሚለው ነው። የምጠልዘው ኳስ ቤት አቅጣጫ ነው ይሄድ ያለው? የማገባው ራሴ ቡድን ላይ ነው ወይንስ ተቃራኔ ላይ? ለመሆኑ እነዚህ የምንቀያየራቸው ቃላቶች መጀመሪያ የፈጠራቸውን ሰዎች ጠቀም ወይንስ ጉዱ ትርጓሚያቸውስ ምንድን ነው? በእኛነታችን ላይ የሚኖራቸው አንድምታ ምን ይመስላል የሚለውን ማወቅ ያስፈልጋል። ሪኔዘንስ የተባለውን ቃል እዚህ ፍሎሬንስ ውስጥ የፈጠሩትና ያጎለበቱት ፈላስፎችና የሥነ ጥበብ ሰዎች ናቸው። ቃሉ የተቀመረው በረቀቀ የሥነ ጥበብ ቃናና ንድፍ ላይ ነው። እነ ኒኮላስ ኮፐርኒኮስ ለዚህ ሐሳብ አሳር የሚያህል መጽሐፍ ጽፈዋል። ቪነሲያው ፖልን የመሳሰሉ ፈላስፎች አእምሯቸውን ጨምቀውበታል። ሪናይዘንስ ማለት ብዙ ወጥ ሙራንን ያሳተፈና በፍጹም የአካዳሚ ነጻነት ላይ የተተከለ ሐሳብ ነው። በተረጋጋ የፖለቲካ ሕይወት ውስጥ መሬት ረግጦ የሚቀምሩ ብሩህ ሰዎች የተጫወቱት ኳስ ነው። ብዙ ክርክር ያለበት ገበያም ነው። ለምሳሌ የአቴንስ ትምህርት ቤት ዘ ስኩል ኦፍ አቴንስ የተሰኘውና ራፋኤል የተባለ ሳሊ የሳለው ስዕል ላይ በልዩ ሊኒየር ፐርስፔክቲቭ የግድግዳ ስዕል ሁለቱን የሐሳባዊነትና የቁሳዊ አስተሳሰብ አባቶችን ማዕከላዊ ሐሳብ ከዚያም በኋላ የመጡትን ፈላስፎችና የሥነ ጥበብ ሰዎች በሐሳባዊ ፕሌቶና በቁሳዊ አርስቶትል ጎራ አሰልፎ የነበረውን ክርክራውን የገለጸበትን ሁኔታ እናያለን። ዎል ፔንቲንግስ ሪፕሬዘንት ዘ ክላሲክ ኦሪጂን ኦፍ ቲዮሎጂ ላ ኦር ሊትሬቸር ፖይተሪ ኦር ሚውዚክ ኤንድ ፊሎሶፊ ተመልከቱ። ይህን የአዋቂዎች ጨዋታ ራፋኤል ራሱን ጭምር ጨዋታ ውስጥ ከቶ እናገኘዋለን። ፕሌቶ የአርስቶትል መምህር ነበር። ነገር ግን የየራሳቸውን ያስተሳሰብ ኳስ ለመጫወት አላገዳቸውም። ሌላው ቀርቶ የለበሱን ልብስ ሳይቀር በፍልስፍናው ሜዳ የራሱን ትርጉም ይዟል። ፕሌቶ አምራዊና ቀይ ለብሷል። አምራዊን አየርን፣ ቀዩ እሳትን ይወክላል። ሁለቱም ክብደት የላቸውም። በአርስቶትል በኩል ደግሞ ሰማዩን ውሃውን ቡናማውን አፈርን እንዲወክል ተደርጎ ተስሏል። ክብደት አላቸው ማሊያ ማለት ነው። ፕሌቶ ቲማኤስ፣ አርስቶትል ደግሞ ደ ኤቲክስ የተሰኙትን መጻሕፍት ይዘዋል። ጨዋታው በሁለት ጽንሰ ሐሳቦች ላይ ተንጠልጥሏል። አርስቶትል በተጨበጡ ይልቁንም በቀመር ላይ ሲያተኩር፣ ፕሌቶ በማይታዩ ሐሳቦች ላይ ተመራምሯል። እንዲህ ነው በጽንሰ ሐሳብ ላይ መቧደን በተጨበጠ ሐሳቤ በአቂዎች ስህተት የሚሆን ትክክለኛነት ላይ የነገሮችን ጽንፍ ሳይወስኑ ለአገር የሚበጀውን ንድፍ መንደፍ። በሪናይዘንስ ዘመን የነበረው ኳስ ጎሉ የፖለቲካውን አወቃቀር ሲቪልና ሶሻል የተፈጥሮ ባህሪ ላይ ተፈጥሯዊ ግን ሳይንሳዊ ፈጣን እድገት ያመጣ ነበር። የብዙ ብሩ ሰዎች ሕይወት መስዋዕትነትም ተከፍሎበታል። በነገራችን ላይ የዚህ ቃል ፈጣሪዎች የግል ሕይወታቸው አሰቃቂ ነበር። የእኛ ተጫዋቾች ግን ማሊያቸው የቅንጦት ነው። እነ ሊዮናርዶ ቢያዩዋቸው ይቺም ሙቀት ሆነ የመነኮስባታልን ሳይተርቱባቸው አልፉም። እውነት ግን ግብ የሌላቸው ባለ ራዕዮችን ጎላቸውን የማያውቁ ተጫዋቾችን እነዛ ፈላስፎች ቢያዩ ምን ይሉ ይሆን? ያውም እነሱ በፈጠሩት ሜዳ ላይ ግራ የተጋባ ኳስ ይዘው ሲተራመሱ። ውድ የጊዜ ቲዩብ ቤተሰቦች
አውሌ ግን አገሪቱ ግን ቀጥ የሚያወጣ ግብ ያለው ቀመር በእጅጉ ትፈልጋለች። ግብ ያለውን ቀመር ሁላችንም እንፈልግ። ይቆየን። ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቀመዘምራን ይልማ ኃይሉ ከሚኒሶታ ድረስ